ዶክተር በጣም ነው ማመሰግነው ለቃለ መጠይቅ ፈቃደኛ ሆነው እዚህ ድረስ ለመጡ። ዛሬ በዋናነት ያነሳነው ርዕሰ ጉዳይ እርሶን በመጻፍ ወይ ተቀሰውት ግብረ ገብነትን የተመለከተ ይሆናል። መነሻ ጥያቄ ግብረ ገብነት ምንድነው? ስነ ምግባርስ? በመሰረቱ የሰው ልጅ ሲፈጠር ከችግርም ጋር ነው የተፈጠረው። ማለት እንደ ሌሎች እንስሳት ወይም እንደ ሌሎች ፍጡራን ያሉትን ነገሮች ብቻ ተቀብሎ ያሉትን ነገሮች ብቻ ተጠቅሞ የሚኖር አይደለም። ሰው ችግሮችን ይለያል፣ መፍትሄዎችን ይፈልጋል እና ባለበት ችግር ምክንያት ግብረ ገብን ፈጥሯል። ግብረ ገብ መልካም ነገሮችን የሚያዳብርበት የሚኖርበት የሚቀርጽበትና የሚያሳድግበት ነው። በአንጻሩ መጥፎ ነገሮችን የሚያስወግድበት ዲሲፕሊን ነው። ስነ ምግባር ልክ እንደ ግብረ ገብ መልካሞችን የሚመርጥ መጥፎዎችን ለማስወገድ የሚጥር ነው። በዛ ላይ አንድ ይሆናሉ ሁለቱም። ግን ስነ ምግባር ዲሲፕሊን ነው፣ የጥናት መስክ ነው በፍልስፍና ውስጥ። የመጽሐፉ ርዕስ ሰው፣ ግብረ ገብና ስነ ምግባር የዘመናችን ቁልፍ ጉዳዮች ይላልና እንዴት ነው ግብረ ገብና ስነ ምግባር አሁን ላለንበት ለዘመናችን ቁልፍ ጉዳይ የሆኑት? መክፈቻ ነው። ቁልፍ ስንል መዝጊያም ነው ወይም ደግሞ መቆለፊያም ነው። የሰው ልጅ በህይወት ጊዜ የሚያጋጥሙት ቁልፍ ጉዳዮች አሉ፣ ፈተናዎች አሉ፣ ችግሮች አሉ፣ መከራዎች አሉ። እነዚህን ችግሮች የሚቋቋምበት ቁልፍ ነገር ግብረ ገብ ነው። ለምን? የሚፈልጋቸውን መልካም ነገሮች ማስገኛ፣ የማይፈልጋቸውን መጥፎ ነገሮች ማስወገጃ የሚሆን አይነተኛ መሳሪያ ወይም ተቋም ነው ማለት ይቻላል። በዚህ ምክንያት ነው ቁልፍ ነገሮች። በአሁኑ ጊዜ ብዙ የምንቸገራቸው ችግሮች አሉ። ዓለም ሀብታም ናት። ዓለም በቴክኖሎጂ ብዙ ገፍታለች። ግን ችግሮቻችን እየተወሳሰቡ ናቸው። ለምን ግብረ ገብን አልተጠቀምንበትም? ለምን ስነ ምግባርን አልተጠቀምንበትም? እነዚህን ነገሮች ብንጠቀም ኖሮ እኮ ዓለም እንኳን አሁን ያለውን ሕዝብ ተጨማሪ ከዚህ የበለጠ ሕዝብ የምታስተናግድ ዓለም ናት። ግን እየተቸጋገርን ነው። ቁልፉን መጠቀም በአግባቡ መጠቀም ስለተሆነ ይመስለኛል እና ቁልፍ የተባለው በዚህ ምክንያት ነው። የችግር ማስወገጃ መክፈቻ እና የሰው ልጅ ህይወት ማዳበሪያ አይነተኛ ሚና ስላላቸው ነው ቁልፍ የተባሉት። የስነ ምግባር የግብረ ገብነት ጉዳይ እንደ ግለሰብ በየግለሰቦች የሚቆጠር ይኖራል፣ እንደ ማህበረሰብም እንደዚሁ። በሀገር ግንባታ ላይስ የሚኖረው ሚና ምንድን ነው? ሲጎል የሚያጎለው ሲኖር ደግሞ የሚሰጠን በረከት እንዴት ይገለጻል? ለሀገር ግንባታ በመሰረቱ ሀገር ግንባታ ማለት ሰላም ያስፈልጋል፣ መረጋጋት ያስፈልጋል፣ መተባበር ያስፈልጋል፣ መፋቀር ያስፈልጋል፣ መተጋገዝ ያስፈልጋል። እነዚህ ሁሉ የግብረ ገብ እንትኖች ናቸው፣ እሴቶች ናቸው። እና እነዚህ ነገሮች ካሉ ሀገርን መገንባት ቀላል ነው። እነዚህ ነገሮች ከሌሉ ሀገርን መገንባት በጣም ይከብዳል። ለምን? ችግሮች ይወሳሰባሉ። የመፍትሄ አቅጣጫዎችም አንዳንድ ጊዜ የሚጠፉም ይሆናል እና በዚህ ምክንያት ከግንባታ ጋር ቀጥተኛ ግንኙነት አላቸው እነዚህ የግብረ ገብ እሴቶች። ለዚህ ነው የምንፈልጋቸው። ለዚህ ነው ሕዝብን በየደረጃው ግብረ ገብን ስነ ምግባርን መጠቀም የሚኖርበት። ያን በመተዋችን በመዘንጋታችን፣ በተለይ ያደጉትን ሀገሮች በማየት ግብረ ገብን መከተል ስነ ምግባርን ማክበር በመተዋችን ምክንያት ብዙ ፈተናዎች ውስጥ ገብተናል።
እኛ ብቻ አይደለንም ዓለም ፈተና ውስጥ ገብቷል ካለው እርግጥ አንጻር የተሻለ መኖር የሚችል የዓለም ህዝብ እጥሽ በጣም መጥፎ የሆነ ችግር ውስጥ ገብቷል ፈተና ውስጥ ነው ያለው በየአቅጣጫው ምን ሰማው ጩኸት የመልካም ወይም የደስታ ጩኸት ሳይሆን የስቃይ ጩኸት ነው በአብዛኛው ስናመዛዝን ያ ይበልጣል እና ይሄ ምክንያቱ ምንድነው ያለንን በመርሳታችን በመዘንጋታችን ወይም ለመጠቀም ፈቃደኛ ባለመሆናችን ምክንያት ነው የመጨረሻ ጥያቄ ማረጋው ዶክተር በትውልዶች መካከል እንደ ልዩነት የሚነሳ ጉዳይ አለ እርሶ ባደጉበት ማህበረሰብ ውስጥ እኛ ባደግንበት ቀጥሎ ደግሞ ከኛ በታች ያለው ወጣት ህፃናት በሚያድጉበት እና ልምዶን ያጋሩን እርሶ ባደጉበት ማህበረሰብ ውስጥ ቤተሰብ ማህበረሰብ ለስነ ምግባርና ለግብረ ገብነት የሚሰጠው ትኩረትና ዛሬ እርሶ ለገነቡት ማንነት አስተሳሰብ የነበረው ሚና አንስተን ማጠቃለያ እናርጋው ትራዲሽናል ወይም በዘለማድ በሚኖርህ ማህበረሰብ ውስጥ ነው የተፈጠርኩት እኔ በግሌ እንደኔ ያህ የተማሩ አይደሉም አልተማሩ ናቸው ግን ከኔ የተሻለ የግብረ ገብና የስነ ምግባር አቅምና ባህሪ አላቸው ከኔ የተሻለ ብዙ የሚያጓጓቸው ነገር የለም የሚያጓጓቸውም ከሆነ የጋራ ጉዳይ ነው በጋራ እንደግ በጋራ እንኖር እንፈቃቀር እንተባበር እንተጋገዝ የሚል ነው ለየት ያለ ባህሪ ያላቸውም ሰዎች ይኖራሉ ግን በህብረተሰቡ የሚዋጡ ስለነበሩ ጎልቶ የሚታይ ችግር የሚፈጥሩ የመፍጠር አቅም አልነበራቸው እኛ ከዘመናዊ ትምህርት ጋር የሚገጫጩብን ነገሮች አሉ እንማራለን እንመራመራለን እንፈትሻለን ብዙ ነገሮችን እናያለን በዚህ ሂደት ውስጥ ግብረ ገቡ ተረስቶ ስነ ምግባሩ ተረስቶ ይሄ ማቴሪያሊስቲክ የሆነ ቴንደንሲ ማለት ይሄ ቁሳካላዊ ጥቅምን የማግኘት እሱን የማባረር አይነት ስሜት በጣም ስላየለብን ይሄ አሁን ያልኩሽን ነገሮች ይሄ መተጋገዝ መተባበር መፋቀር የመሳሰሉት ነገሮች ዋጋ የሌላቸው አይነት ወይም ዝቅተኛ ዋጋ የሚሰጣቸው አይነት ሆነዋል ማለት ይቻላል አሁን እና በእንዳልሽው በትውልዶች መካከል ልዩነት አለ የጥንቱ ትውልድ ባይማረውም ያለ ሰው ምንም ነገር የሚሆንለት ነገር የሌለ መሆኑን ስለሚረዳ ከፍተኛ ዋጋ ይሰጣል ለጋራ ጉዳይ ለወል ህይወት ከፍተኛ የሆነ ዋጋ ይሰጣል አሁን ግን ሁሉም ሰው በፊናው የራሱን ጉዳይ ለራሱ ጥያቄ ብቻ ለመመለስ ጥረት ከሚያደርግ በቀር የጋራ ጉዳይ ብዙም የማይታየው አይነት ነገር ነው ይሄ ሲባል ሁሉም እንዲህ ነው ማለት አይቻለም አሉ ሰዎች ግን የመደመጥ አቅማቸው ትኩረት የማግኘት አቅማቸው ደካማ ነው ማለት ይቻላል እየተሸነፈ ነው ማለት ይቻላል ይሄ ደግሞ የሚያዋጣ ነገር አይደለም ወደፊት ሰውን እያራራቀ ከፍተኛ ልዩነት እየፈጠረ ማግኘት ከአንድነት ከፍቅር ከሰላም ማግኘት የሚገባንን ነገር እንዳናገኝ የሚያረጋግን ይሆናል ብዬ አስባለሁ ስለዚህ ከዛ ለመውጣት ሰው ለግብረገብ ለስነ ምግባር ከፍተኛ ትኩረት መስጠት ይኖርበታል ትልልቅ ጉዳዮች አነሳን ዶክተር ጠና ስነ ምግባር ግብረገብነት የጊዜያችንን ቁልፍ ጉዳይ እርሶ እንዳሉት ሆኖ በብዙዎቻችን ዘንድ መነጋገሪያ እንዲሆን ይዘናው እንድንጓዝ እንደ ሳይንስ ይዘናው እንድንሄድ እኔ ምኞቴ ነው በጣም ነው ማመሰግነው መልካም ቀን ይሁንልዎት ስለጋበዛችሁኝ በጣም አርገኝ ነው ማመሰግነው እግዚአብሔር ይስጥልኝ እሺ ዶክተር እሺ